ሰላምና ጤና ይስጥልን የተወደዳችሁ ከሪዮት የለቱን ዘገባዎች ይዘን ቀርበናል እንድትከታተሉን በአክብሮት ተጋብዛችኋል። ኢትዮጵያ ተጋሩ ስደተኞችን ከሱዳን መልሳሉ አለች። በትግራይ የኤርትራ አስተዳደር እየተስፋፋ ነው ዝርዝር ይዘናል። ከጨቋኛ ይልጋ የጥምር መንግስት አልፈጥርም ብሏል። የአማራ ብሔራዊ ንቅናቄ አብን አሰናርተዋል። ኢዜማ በኦሮሚያ ክልል ውስጥ መንቀሳቀስ አልቻልኩም ማለ። ዘገባውን ተሰሙ ዘንድ ያጠናከረነው ሌላኛው ጉዳይ ነው። ነኝነና ሌሎች ጥንቅሮችን ይዘናል። ታዲያም ቪዲዮ ላይክ ቻናላችንን ደግሞ ሰብስክራይብ ማድረግ አትርሱ። ከኛ ጋር ቆዩ። አዲስ አበባ ከተማ አስተዳደር ጋር የተዋዋለው ድርጅት ጉዳይ አነጋጋሪ ሆኗል። ባለፈው ሳምንት በአዲስ አበባ 500,000 ቤቶችን በአምስት ዓመት ለመገንባት ከከተማው አስተዳደር ጋር ስምምነት የደረሰው ፕሮፐርቲ 2000 የተሰኘው የደቡብ አፍሪካ ኩባንያ ላይ የሚናፈሱ ወሬዎች ሐሰተኛ ናቸው በማለት የከተማው ቤቶች ልማትና አስተዳደር ቢሮ አስተውቋል። ሆኖም ግን የተቋራጩ ድርጅት የዋላ ታሪክ እጅግ ደካማ መሆኑ ተረጋግጧል። የከተማ አስተዳደሩ የቤቶች ልማትና አስተዳደር ቢሮ የግንባታ ዘርፍ ምክትል ኃላፊ ጃርሶ ጉሊሳ ከውጭ ኩባንያዎች ጋር የተደረሰው ስምምነት ህገደቶችን ያለፈ መሆኑን ተናግሯል። ሆኖም ከደቡብ አፍሪካው ፕሮፐርቲ 2000 ጋር የተደረሰውን ስምምነት ተከትሎ አሰተኛ መረጃዎች በመሰራጨት ላይ መሆናቸውን ገልጿል። ኩባንያው ከ31 ዓመት በላይ ልምድ ያለው መሆኑና በኢትዮጵያ ለመሰማራት ከ3 ዓመታት በላይ ፍላጎት ሲያሳይ መቆየቱንም ነው የገለጹት። አዲስ አበባ ከተማ አስተዳደር የቤቶች ልማት አስተዳደር ቢሮ አሰተኛ መረጃ እየተናፈሰበት ነው ያለው። የደቡብ አፍሪካው ፕሮፐርቲ 2000 ከተቋቋመ 31 ዓመት ያስቆጠረ ነው ቢባልም ስለ ኩባንያው የተጻፉ መረጃዎች የሚያመላክቱት ግን ደቡብ አፍሪካ ብሎም ፎንቴን ከተማ የተመዘገበው ፕሮፐርቲ 2000 በኢትዮጵያ የዘመን ቀመር ህዳር ወር 2011 ዓ.ም ተመረተ የተመዘገበ ነው። ኩባንያው ከዚህ ቀደም በሌሴቶ ከስታዲየም ግንባታ ጋር በተገናኘ ለሶስት ያገሪቱ ተቋራጮች ብድር ለማመቻቸት ገንዘቡን እቀበልበታለሁ ያለው የእንግሊዝ ባንክ ያልተመዘገበ ነው በሚል ውሉን የተሰረዘበት መሆኑን መረጃዎች አመላክቷል። በሌሎች የግንባታ ስራዎች ስሙ በመጥፎ የሚነሳው ድርጅት በቅጡ የተደራጀ ድረገጽ ብሎም የማህበራዊ ሚዲያ ገጾች የሉትም። ጉዳዩን በቅርበት የሚከታተሉ ወገኖች ድርጅቱ 500,000 የመኖሪያ ቤቶችን እገነባለሁ ማለቱን ተከትሎ ከአዲስ አበባ ከተማ አስተዳደርና ፕሮፐርቲ 2000 መካከል የተፈረመው ውል ከጀርባው ከባድ የሙስና ሴራን ያዘለ ነው ይላሉ። ኢትዮጵያን ተጋሩ ስደተኞች ከሱዳን መልሳሉ አለች። በትግራይ አንዳንድ አካባቢዎችም በኤርትራ ቁጥጥር ስር ናቸው ተብሏል። በሱዳን ካርቱም ከተማ የሚገኘው የኢትዮጵያ ኤምባሲ ባወጣው መግለጫ የትግራይን ጦርነት ሸሽተው ወደ ሱዳን የሚመጡ የትግራይ ስደተኞች የመጡበትን አካባቢ አስተማማኝ ሰላም የሰፈነ በመሆኑ ወደ አገራቸው የሚመለሱበትን ሁኔታ እያመቻቸው ነው ብሏል። በትግራይ ግን ውጊያው ተጧጡፎ ቀጥሏል። ኤምባሲው በማህበራዊ ትስስር ገጹ ላይ እንዳሰፈረው ከቀያቸው ተፈናቅለው በአገር ውስጥና በውጭ የሚገኙ ስደተኞች ወደ መደበኛ ኑሯቸው ለመመለስ መንግስት ትኩረት ሰጥቶ እየሰራ እንደሚገኝም ገልጧል። የመንግስት ስራ ግን በተጨባጭ ማሳመኛ አልቀረበም። በትግራይ ክልል እየተካሄደ በሚገኘው ጦርነት ሰበብ በርካቶች ወደ ሱዳን መሰደዳቸውም ይታወስ ነው። እንደ ዩኒሴፍ ከሆነ የተሰደዱ ሰዎች ከ60,000 በላይ ናቸው። በትግራይ ወደ ጎረቤት ሀገር ሱዳን ከተሰደዱት ውጪ ከክልሉ የተለያዩ አካባቢዎች 1.5 ሚሊዮን ሰዎች መፈናቀላቸው ይነገራል። ባሳለፍነው ሳምንት ዓለም አቀፍ ተቋማት 90% የሚሆኑ የትግራይ ክልል ነዋሪዎች አስቸኳይ የምግብ እርዳታ ያስፈልጋቸዋል ሲሉም አስታውቀው ነበር። መንግስት በበኩሉ ከአካባቢ ደህንነት ጋር በተያያዘ የተዘጉ ውስን መንገዶች ቢኖሩም በአካባቢው የሰብአዊ ድጋፍ አገልግሎት እንዲስፋፋ እየሰራው ነው ብሎ ነበር። ይሁንና የመንግስትን ሐሳብ የሚቃረኑ ክስተቶች በትግራይ እያጋጠሙ ነው። ከሰሞኑ ወደ ደቡብ ምስራቃዊ የክልሉ አካባቢዎች ዋጅራ በሚወስደው መንገድ በኢትዮጵያና ኤርትራ ወታደሮች በመዘጋቱ ምክንያት የሰብአዊ እርዳታ ማድረስ አልተቻለም ሲል መቀመጫውን ብራሰልስ ያደረገው EEPA የተባለው ተቋም በለታይ ዘገባው አመላክቷል። የእርዳታ ሰራተኞች ወደ ስፍራው እንዳይደርሱም በወታደሮች መከልከላቸው ነው የታወቀው።
በርካታ አዳዲስ ኤርትራ ወታደሮች ወደ ትግራይ ከመግባታቸው ባለፈ አዲስ የኢትዮጵያ ወታደሮች ወደ ተለያዩ አካባቢዎች እየተላኩም ነው ተብሏል። በሌላ ዜና የኤርትራ ወታደሮች ግንቦት 25 ቀን 2013 ዓ.ም በማከለይ ትግራይ ዞን ውቅሮማራይ ከተማ ኗሪዎች ጋር ስብሰባ ማድረጋቸው የተገለጸ ሲሆን ካውን አንስቶ በኤርትራ አስተዳደር ስር እንደሚተዳደሩ ተነግሯቸዋል። በተመሳሳይ መልኩ ሰለክላካ ላይ ነዚህ ወታደሮች ስብሰባ አድርገው ህዝቡን በኤርትራ አስተዳደር ስር እንደሚቀጥል ተናግሯል። በትግራይ የተካሄደ ያለው ጦርነት መቋጫ አጥቷል። ግንቦት 29 ቀን 40 ቶን የነጭ ፎስፈረስ ቦምቦች መቀሌ አሉላ አባነጋ አየር ማረፊያ ደርሷል ያሉት የሪዮት ምንጮች በቅርቡ የኢትዮጵያና ኤርትራ ጦሮች የመጨረሻ ነው የተባለለትን ጦርነት እንደሚያደርጉም ጨምረው ገልጿል። ኢዜማ በኦሮሚያ ክልል ውስጥ መንቀሳቀስ አልቻልኩም አለ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በኦሮሚያ ክልል ስር ምርጫው ወረዳ ላይ ያደረገ የነበረው የምርጫ ቅስቀሳ ዝግጅት በአካባቢው አስተዳደር ክልከላ መስተጓጎሉን በፌስቡክ ገጹ ላይ አስተዋቋል። ፓርቲው እንዳለው ዋና ጻፊው አቶ አበባ ካሉ የጎዳና ላይ የምርጫ ቅስቀሳ ለማድረግ ወደ ስሬ ሄዶ የነበረ ሲሆን በስሬ ምርጫ ወረዳ ሻሜዳ ቀበሌ ሊቀመንበርና የቀበሌው ስራ አስኪያጅ የተመሩ ታጣቂዎች መሳሪያ በማቀባበል ጭምር ቅስቀሳ ማድረግ አይቻልም በማለት መንገድ በመዝጋታቸው የምርጫ ቅስቀሳ ሳይካሄድ ቀርቷል። ከዚህ ቀደም ከምርጫ ሂደት ጋር በተያያዘ ፓርቲው በሰጠው መግለጫ ከሌሎች ቦታዎች በተለየ እጩ ለማስመዝገብም ሆነ በነጻነት እንቅስቃሴ ለማድረግ በከፍተኛ ሁኔታ ከተቸገረባቸው ቦታዎች ይህ ክልል አንዱ መሆኑን በመጥቀስ አስቸኳይ የእርምት እርምጃ እንዲወሰድ ጠይቆ እንደነበረ ማስታወሶ ከዚህ በተጨማሪ በየአካባቢው በሚገኙ የገዢው ፓርቲ አባላት ምርጫ ነጻ ፍትህና ዲሞክራሲ እንዲሆን የሚፈጸሙ እኩይ ተግባራት በአስቸኳይ እንዲቆሙ ከአስር ቀናት በፊት በወጣው ጋዜጣዊ መግለጫ መጠየቁን ገልጧል። ኢዜማ አሁን በኦሮሚያ ክልል በስሬ ወረዳ የምርጫ ቅስቀሳ ለማድረግ ያጋጠመውን ችግር ለምርጫ ቦርድ የሚያመላክት መሆኑንም ጠቁሟል። ኢዜማ ከገዢው ፓርቲ ጋር ለየት ያለ ግንኙነት ሲያደርግ መሰንበቱም ይታወቃል። የፓርቲው አመራር የሆኑት አንዷለም አራጌ ከገዢው ፓርቲ ጋር በመቀናጀት ዲሞክራሲን ለማዋለድ እየጣሩ መሆናቸውን ከአመታት በፊት ቢናገሩም የተወለደው ጭንጋፍ የአምባገነንነት ውላጅ ነው የሚሉ በርካታ ወገኖች አሉ። የፊታችን ሰኔ 14 የሚደረገው ሀገራዊ ምርጫ በኦሮሚያ የጠነከረ ተቃዋሚ ፓርቲ በሌለበት የሚካሄድ ይሆናል። ከጨቋኛ ይልጋ የጥምር መንግስት አለም ፈጥረም ብሏል የአማራ ብሔራዊ ንቅናቄ አብን። ፓርቲው ይህንን ያለው ውለት በባህር ዳር ሙላለም የባህል ማዕከል ባደረገው ህዝባዊ ውይይት ነው። በዚህ ውይይት ላይ የኢትዮጵያ ሀገር መንግስትን የማይቀበሉ በህዝቦች መካከል ጥርጣሬን የሚፈጥሩና የዘር ፍጅት ወንጀል ፈጽመዋል ካላቸው ኃይሎች ጋር እንደማይሰራም ፓርቲው አስታውቋል። የአማራ ብሔራዊ ንቅናቄ በቀጣዩ ምርጫ በተወሰኑ ቦታዎች ቢያሸንፍ ከገዢው ፓርቲ ጋር ጥምር መንግስት ይመስርት እንደሆነ ከአንድ ታዳሚ ለቀረበው ጥያቄ ፓርቲያቸው ከምርጫ በፊት ሁለት ኃይሎች ነጥረው መውጣት አለባቸው ብሎ እንደሚያምኑ ገልጸዋል። አቶ ክርስቲያን የመጀመሪያው ኃይል የዲሞክራሲ ካምፕ ወይም ወገን በሚል ያስቀመጡ ሲሆን ሁለተኛው ደግሞ የጭቆና ኃይል ሲሉ ጠርተውታል። እኛ በየትኛውም መመዘኛ ፍትህ፣ እኩልነትና ነጻነት እዚህ ላይ የሚያጠነጥን ፓርቲ ካለ ርዕዮተ ዓለም ሳይገድበን በጋራ ለመስራት ሁሌም ዝግጁ ነን ብለዋል። ነገር ግን በግልጽ ከብልጽግና ጋር የጥምር መንግስት ስለመመስረቱ ያነሱት ነገር የለም። የዛሬ ዘገባዎቻችን እነዚህ ነበሩ። ስለተከታተላችሁን እጅግ አድርገን እያመሰገንን ይህን ቪዲዮ ላይክ፣ የዩቲዩብ ቻናላችንንም ሰብስክራይብ ማድረግ አትርሱ። ቸር ጊዜ ተመኘን።